የአድዋ ድል ከድልነቱ ባለፈ የአንድነትና አልሸነፍ ባይነት ማሳያ መሆኑ ይነገራል። ካናል ቴሌቪዥን ጋር ቆይታ ያደረጉት የስነ ልቦና ባለሙያው ዶክተር ወዳጄና ማህረነ አድዋ ኢትዮጵያውያን በየትኛውም የዓለም ክፍል አንገታቸውን ቀና አድርገው እንዲሄዱ ያደረገ ድል ነው ሲሉም ይገልጹታል። ከዚህ ባለፈ ግን አድዋ ያሸናፊነት ስነ ልቦና መሰረት የጣለ ስለመሆኑ አጽንኦት ሰጥተውበታል። ዝርዝር አለን። አድዋ ያለኝን አመለካከት በጣም የለወጠ አጋጣሚ ነበር። እሱ ምንድነው አሜሪካን ሀገር ሄጄ ሳን ፍራንሲስኮ ኤርፖርት ነበርኩኝና አጠገቢ አንድ ጥቁር አሜሪካዊ ቆሟል። እና ጥቁር አሜሪካዊ ምን ይለኛል? ከኢትዮጵያ ነው ወይ የመጣው ብሎ ጠየቀኝ። አዋልኩት ያውቃሉ በመልካችን ይለዩናል። ከዛ ኢትዮጵያ ትልቅ ሀገር ነች አለ። አዋልኩ ደስ አለ ትልቅ ሀገር ነች አዋል። ጣሊያኖች ወራውን ነበር አይደል አለ። ማለት ጣሊያኖች ወራዋችሁ ነበር አይደለም ያለው? ወራውን ነበር ነው ያለው። ለሽም ጥቁር አሜሪካዊ ነው ሚስተር ጃክሰን ይባላል በኋላ። ወራውን ነበር ሲል ተገረምኩና አው ሞክራዋል አልኩት። ከዛ ቆየና አሸነፍናቸው አይደል አለ። ታዳይ በየንቱ በየሸም ተራሩ ለምሳሌ አንድ አካባቢ ለምሳሌ አንድ ሬስቶራንት ውስጥ ወይም እንደዚህ ፓርክ ውስጥ ሙሉ 100% ፈረንጆች ተቀምጠው አንዳንድ ጥቁሮች ይገቡና ይወጣሉ። ያስጠላቸዋል። የሚሰማቸው ነገር አለ። ኢትዮጵያዊ ግን ምንም አይሰማም። ገብተታቸዋል፣ ሰላም ትላቸዋል፣ ቦታን ፈልገህ ትቀመጣለህ። ጭንቅላታችን ውስጥ የለም፣ የበታችነትም የለም፣ የበላይነትም የለም። ኢንፌሪዮሪቲ ኮምፕሌክስም የለም፣ ሱፐሪዮሪቲ ኮምፕሌክስም የለም። እና ያውቁናል። እነሱ ደግሞ ሁሉንም ሁላችን ኢትዮጵያኖችን በደንብ ለይቶ ያውቃል። ምክንያቱም ሪጀክት አናረጋቸውም ወይ የመናቅ ነገር የለንም። እና ኢትዮጵያዊው በነፃነት ሲጎማለል ስታይ፣ ሳይሸማቀቅ ስታይ፣ ያ የአድዋ ውጤት እንደሆነ ታውቃል። ስላልተገዛንም፣ ቅኝ አልተገዛንም። ሰብኮንሽስ ማይንዳችን ውስጥ፣ ስውሩ አእምሯችን ውስጥ ቅኝ የመገዛት የበታችነት ምንም ነገር የለም። ሲያምረ መርም ያድራል ተበልጅቁ ጋር አወ ያተጓጓት ወይ ደፋር መሆነ ሲሄድ መቀነቻ ሲቶ እርግባሩ ነው። ካህር ያሉ ከጠላት የሚወዳደር ባዳፍ ላይ ጠመንጃ ወንዝ የሚያሻግር በሟን ጠመንጃ ሰባብሮ የሚጥል ሲመጣ እንደንፋስ መላው ኢትዮጵያን ለዚህ ታላቅ የጥቁር ሕዝቦች ድል ለአፍሪካውያን ድል እንኳን አደረሳችሁ። ከድሉ እዛ ጊዜ ከሆነው ነገር ላይ የምንማራቸው ብዙ ነገሮች አሉ ለዚህ ትውልድ እና መልካም በዓል ይሆንልን። የናሁ ቴሌቪዥን ደግሞ እና ጋዜጠኛ ያልፋልን አመሰግናለሁ ስለጋበዛችሁ። ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀራ እርሳሹ አልኮ ሲሄድ በሰውየው ቀራ ልባይ ይታመንም እንኳን ባልንጀራ